ሰላም ጤና ይስጥልኝ እንደምናደርቻችሁ ለተወደዳችሁ አድማጮቻችን ከማለዳው አንድ ሰዓት ሆኗል ከአዋሽ 90.7 FM ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደናንተ የምናደርስበት አዲስ ለታችን ተጀምሯል አዲስ ለታችን የመራውን የህያት ከማል በቴክኒኩ ዘላለም አብራናችሁ ቆይታ እናደርጋለን አብራችሁን ቆዩ በጋምቤላ ክልል ብሎም በማጃንግ ዞን የተገኘውን ሰላም ለማስቀጠልና የተጀመረውን የብልጽግና ጉዞ ለማሳካት አመራሩና ማህበረሰቡ በቅንጅት ሊሰሩ እንደሚገባ ተገለጸ። የጋምቤላ ክልል ርዕሰ መስተዳደር ኡሞድ ኡጁሉና ምክትል ርዕሰ መስተዳደር ታንኳይ ጆክ ከማጃንግ ብሔረሰብ ዞን የህብረተሰብ ተወካዮች ጋር ተወያይተዋል። በውይይቱ በክልሉ ብሎም በማጃንግ ዞን የተገኘውን ሰላም ለማስቀጠልና የተጀመረውን የብልጽግና ጉዞ ለማሳካት አመራሩና ማህበረሰቡ በቅንጅት ሊሰሩ እንደሚገባ ተገልጿል። የውይይቱ ተሳታፊ ስለሜጢ ከተማ አስተዳደር ጉዳይ በከተማው ስላለው የውሃ ግንባታ የመንገድ ግንባታ መጓተት ህገወጥ የደን ጭፍጨፋን መከላከል የተገኘውን ሰላም ከማስቀጠል አኳያና መሰል ጥያቄዎችን አንስተዋል። አቶ ሙዱጁሉ በሰጡት ምላሽ በሜጢ ከተማ ከፍተኛ የሆነ የውሃ ችግር በመኖሩ ምክንያት የተወሰነ አገልግሎት መስጠት እንዲችል የመጀመሪያ ምዕራፍ ርክክብ ተደርጓል ብለዋል። ህገወጥ የመሬት ወረራና የደን ጭፍጨፋን ለመከላከል ማህበረሰቡ ከመንግስት ጎን ሆኖ ደኑን ከጭፍጨፋዎች መታደግ እንደሚጠበቅበትም አስገንዝበዋል። የሜጢ ከተማ አስተዳደር ጉዳይን በተመለከተ ሰንሰለቱን ጠብቆ እስከመጣ ድረስ ከተማ አስተዳደር ከመሆን የሚያግደው ጉዳይ ባለመኖሩ የሚሟሉ ነገሮች ተሟልተው በሂደት ይስተካከላል ማለታቸውን የክልሉ ኮሙኒኬሽን ቢሮ መረጃ ያመለክታል። የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንደሚቆይ ተገለጸ። የነዳጅ ምርቶች የችርቻሮ መሸጫ ዋጋ ከነሐሴ 26 ቀን 2014 ዓ.ም ምረት እስከ መስከረም 30 ቀን 2015 ዓ.ም ምረት በነበረበት እንደሚቆይ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ከነሐሴ ከሰኔ 29 ቀን 2014 ዓ.ም ጀምሮ ተግባራዊ የተደረገ ያለው የታለመለት የነዳጅ ድጎማ አሰራር በተመሳሳይ በመስከረም ወር 2015 ዓ.ም እንደሚቀጥልም ገልጿል። ከሰኔ 29 ቀን 2014 ዓ.ም ጀምሮ ተግባራዊ የተደረገ ያለው የታለመለት የነዳጅ ድጎማ አሰራር በተመሳሳይ በመስከረም ወር 2015 ዓ.ም እንደሚቀጥልም ገልጿል። 26 ቀን 2014 ዓ.ም እስከ መስከረም 30 ቀን 2015 ዓ.ም ተግባራዊ የሚደረገው የነዳጅ ምርቶች ዋጋ የአውሮፕላን ነዳጅን ጨምሮ በነሐሴ ወር 2014 ዓ.ም እየተሸጠበት ባለው ዋጋ ያለምንም ለውጥ እንዲቀጥል የተወሰነ መሆኑን የሚኒስቴሩ መረጃ ያመለክታል። የስራና ክህሎት ሚኒስቴር ከኢትዮጵያ ልማት ባንክ ጋር በጋራ መስራት የሚያስችለውን ስምምነት ተፈራረመ። ስምምነቱ በዋናነት ስራ ፈጣሪ ዜጎችን መደገፍ የሚያስችል ሲሆን በስልጠና ስራ አድል ፈጠራና ኢንቨስትመንት ስፍራዎች ላይ ምቹ የስራ ሁኔታን መፍጠር ላይ ትኩረት እንደሚያደርግ ተጠቁሟል። በተጨማሪም የፋይናንስ አቅርቦትና ተደራሽነትን በማሻሻል ረገድ ተቋማቱ በጋራ እንዲሰሩ ያስችላል። ስምምነቱን የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚልና የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ተፈራርመዋል። ሚኒስትሯ በዚህ ወቅት እንዳሉት ስምምነቱ ስራ ፈጣሪ ወጣቶች የፋይናንስ ስልጠና ድጋፍ እንዲያገኙ ያደርጋል። የስራ ዕድል ፈጠራ ላይ ከፍተኛ ሚና እንደሚኖረውም ገልጸዋል። ስምምነቱ ከቴክኒክና ሙያ ተቋማት የሚወጡ ዜጎችን ወደ ስራ እንዲገቡ በማድረግ ረገድ ጠቀሜታ እንዳለው ገልጸዋል። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው በበኩላቸው ባንኩ የስራ ዕድል ፈጠራን ማሳደግ፣ ክህሎትን ማስፋት፣ ኢንቨስትመንትን ማስፋፋትና የኢኮኖሚ እድገት ፈጣን እንዲሆን ማድረግ ተልእኮ ይዞ እየሰራ መሆኑን ገልጸዋል። በዚህም በገበያ ስርዓት ሊፈጸሙ የማይችሉ ስራዎችን በፖሊሲ ጣልቃ ገብነት ተግዳሮቶችን በመፍታት ምቹ ሁኔታዎችን ለመፍጠር እየሰራ መሆኑን ጠቅሰው ከዚህ አኳያ የስራ ፈጠራ ሐሳብ ይዘው የፋይናንስ አቅም የሌላቸውን ዜጎች በማገዝ ኃላፊነቱን እንደሚወጣ ተናግረዋል። አክለውም ስምምነቱ በሀገር ደረጃ በኢንዱስትሪ፣ በግብርና እንዲሁም በወጪ ንግዶች ዘርፎች ላይ የተሻለ የስራ ፈጠራ ዕድል ለማምጣት እንደሚያግዝ ገልጸዋል። ኢዜአ ዘግቧል። በመዲናዋ እየተገነቡ ያሉ ሜጋ ፕሮጀክቶች የቱሪስት መዳረሻ መሆናቸው ተነግሯል። ይህም የቱሪስት መዳረሻ ስፍራዎች ቁጥርን ከፍ እንዲሉ አድርጓቸዋል ተብሏል። ያሬድ እንዳሻው ተጨማሪ አለው።
በዲፕሎማሲ ማዕከልነቷ ከኒውዮርክና ከጄኔቭ በመቀጠል በሶስተኛ ደረጃ ላይ የምትገኘው የኢትዮጵያና የአፍሪካ ዋና ከተማ የሆነችው አዲስ አበባ የበርካታ ዓለም አቀፍና ሀገር አቀፍ ተቋማት መቀመጫ ሆና ያገለገለች ትገኛለች። ምንም እንኳን ከተማዋ የበርካታ ዓለም አቀፍ ተቋማት መቀመጫ ማዕከል ሆና ያገለገለች ብትሆንም እንደ ስሟ በውስጧ የተጋነነ ልማት እንደሌለ በርካቶች በድፍረት ይናገራሉ። ይሁንና ግን ከቅርብ ዓመታት ወዲህ ከተማዋን እንደ ስሟ ውብ ለማድረግና ታሪኳን የሚመጥን ስራ ለመስራት የከተማ አስተዳደሩ ከፌደራል መንግስት ጋር በመተባበር የተለያዩ የገጽታ ግንባታ ስራዎችን እያከናወነ እንደሚገኝ ይታወቃል። የእንጦጦ ፓርክ፣ የወዳጅነት ፓርክ፣ የአንድነት ፓርክና የመስቀል አደባባይ ፕሮጀክቶች ተጠናቀው ስራ መጀመራቸው ደግሞ የዚህ እንቅስቃሴ ማሳያ ምስክሮች ናቸው። ታዲያ የእነዚህ ፕሮጀክቶች መጠናቀቅና ስራ መጀመር ለከተማዋ ከሚያበረክ ተው የገጽታ ግንባታ በተጨማሪ በአዲስ አበባ የቱሪስት ፍሰት ላይ አውንታዊ ተጽዕኖ ማሳደሩ ተነግሯል። በዚህም በከተማዋ እየተሰሩ ያሉ የገጽታ ግንባታ ስራዎችና የማስዋብ ስራ ከፍ እንዲል አድርጎታል ብለዋል የአዲስ አበባ ከተማ አስተዳደር የባህል ኪነ ጥበባትና ቱሪዝም ቢሮ። የቢሮው የቱሪዝም ዘርፍ ዋና ዳይሬክተር ዶክተር ደስታ ሎሬሶ ከአዋሽ ራዲዮ ጋር በነበራቸው ቆይታ እንደገለጡት በከተማዋ የተገነቡና እየተገነቡ የሚገኙ ታላላቅ ሜጋ ፕሮጀክቶች የቱሪስት መዳረሻ እየሆኑ እንደመጡ ነው የገለጡት። በጣም ከፍተኛውን ተያገዘ ነው። አሁን እንደምታዩት በአጭር ጊዜ እንኳን በዚህ በ3ና በ4 አመታት አዲስ አበባ ከተማ ውስጥ የተገነቡት ፓርኮች አሁን እንጦጦም ብለው ዩኒቲ ፓርክም ብለው ወዳጅነት ፓርክ እንደዚሁም ደግሞ አሁን የጻናት የወጣቶች ፓርኮች ሁሉ ሰሞኑ እየተመረቁ ነው። ከተማዋ ለቱሪዝም ለጉብኝት መስህብ የሆነች ያለችበት ሁኔታ በጣም የሚገርም ነው። እንግዲህ ይሄ ምንድነው የውጭ ብቻ አይደለም አዲስ አበባ ለሀገር ውስጥ ቱሪዝም ከተለያየ ክልሎች አዲስ አበባ ለማየት ለመጎብኘት የሚያስችሉ ነገሮች እየተፈጠሩ ነው። እንግዲህ በዚህ ረገድ አሁን ትልቁ ነገር አሁን የታያለው የፖለቲካ መሪዎቻችን ቁጠኛ ናቸው። ለቱሪዝም መስህብ የሆኑ ነገሮችን ለመስራት ቁርጠኝነቱ አለ። በጀትም ተመድቦ ከተማዋ እየተቀየረች ያለችው ይሄ ደግሞ ቀጣይ ላይ ከተማዋ ለጉብኝትና ለአትራክሽን ሳቢ የምትሆንበት ሁኔታ እየተፈጠረ ነው ማለት ነው። በከተማዋ የልማት ስራ ከጊዜ ወደ ጊዜ እየጨመረ መምጣቱን የገለጡት ዶክተር ደስታ የከተማ አስተዳደሩ እነዚህን ግንባታዎች ለቱሪስት አመች እንዲሆኑ ለማድረግ በቁርጠኝነት እየሰራ እንደሚገኝ ነው የገለጡት። ብዙ የልማት ስራዎች እየሰሩ እንግዲህ ከመንገድም ብለው ከቤት ግንባታም ብለው እንደዚሁም ደግሞ የተለያዩ መሰረተ ልማቶች እየተስፋፉ ነው። ከተማዋ እየተቀየረች ነው የሚታይ ነገር። እንግዲህ አጠቃላይ የከተማዋ ልማት ቱሪዝሙን ያግዛል። አሁን ከተማዋ ሳቢ ከሆነች የከተማዋ አገልግሎት ይሳለጥ ከሆነ ውጪ ቱሪስቶች እይታ ወደ አዲስ አበባ ይመጣል። አሁን እንግዲህ ምንድነው የከተማዋን ልማት ከቱሪዝሙ ጋር ማስተሳሰር ያስፈልጋል። እንግዲህ ከተማዋ ከለማች አዲስ አበባ ብዙ ፌስቲቫሎች የምታስተናግድ ከሆነ ብዙ ኮንፈረንሶች የምናካሄድ ከሆነ ብዙ የዓለም ህዝቦች ወደ አዲስ አበባ ለማየት ይፈልጋል። ብዙ የአፍሪካ ህዝቦች ወደ እኛ ይመጣሉ። ብዙ የዲያስፖራዎች ከብዙ ዓለማት ኢትዮጵያን አዲስ አበባን መጎብኘት የሚያስችልበት ሁኔታ ይፈጠራል። እንግዲህ ለዛ አዲስ አበባን ምቹ የማድረግ ነገር ከምን ይጀምራል? አሁን እንደምታውቀው የአዲስ አበባ ከተማ አስተዳደር በሁሉም ዘርፍ ደረጃ ጥሩ እንቅስቃሴ አለ። ከክብርት ከንቲባውም ጀምሮ አዲስ አበባን ለመቀየር ማለት አዲስ አበባ ውብ፣ ጽዱ፣ ለነዋሪው ምቹ የማድረግ ነገር ስትራቴጂካሊ ፖለቲካሊም ቁርጠኝነቱ አለ። ያው በየቀኑ የምናየው ነገር ነው። ያ ደግሞ ወደምን ይቀየራል? ከተማዋን ለቱሪዝም መስህብ ትመጣለች ማለት ነው። እንግዲህ እኛ ሞር እንግዲህ ከተማዋን የመሸጥ ነገር ነው። እንግዲህ አትራክሽን አትራክት ስታደርግ ከተማዋ ሳቢ ስትሆን ጉብኝት ባህሉ እንዲዳብር እንደገና ደግሞ ገበያ እንዲፈጠር ቱሪስቶች መጥተው እዚህ ኢንቨስት እንዲያደርጉ የውጭ ምንዛሪ እንዲገባ በብዙ መልኩ ያግዛል ማለት ነው። በከተማ ደረጃ የአቅም ግንባታ መስራትና ዘርፉን በተቋም ደረጃ ማጠናከር እንደሚያስፈልግም ነው ኃላፊው የተናገሩት። ያው ቱሪዝሙ አሁን ትኩረት እያገኘ ነው። በእርግጥ የአቅም መፍጠር ቱሪዝሙን በሚፈልገው ደረጃ የቱሪዝም መስህቦቻችንን መዳረሻዎች የማልማት ነገር ትልቅ ትኩረት ተሰጥቶት እዛ ላይ ትኩረትም አቅም የባለሙያም እንደዚሁም ደግሞ ተቋማዊ ኢንስቲቱሽናል የሆነ ካፓሲቲ ቢልዲንግ ተቋምን የማጠናከር አሁን በአዲስ አበባ ደረጃ ቱሪዝሙን በተቋም ደረጃ ማጠናከር ያስፈልጋል። በእርግጥ ያው በየጊዜው የሚቀያየሩ ሁኔታዎችን እንግዲህ መቋቋም የሚችል የዘላቂ የሆነ የቱሪዝም ልማት መስራት ያስፈልጋል። ሁለተኛ ደግሞ እንግዲህ ትኩረት ስትራቴጂካሊ ከተማዋ በምን ላይ ነው ማትኮር ያለባት የሚለውን ነገር ደግሞ አይቶ አጥንቶ የመስራት እና አሁን ኮሚትመንት ይጠይቃል፣ ቅንጅት ይፈልጋል። ቱሪዝም ቁርጠኝነት ይፈልጋል ማለት ትኩረት ይፈልጋል፣
ትስስርም ይፈልጋል። ስለዚህ እነዚህ ነገሮች አጠናክረን ከሄድ ቱሪዝሙ ተስፋ አለው ብዬ ነው የምወስደው። በአዲስ አበባ ከተማ አሁን በጅምር ላይ ያሉ ሜጋ ፕሮጀክቶች ተገንብተው ሲጠናቀቁ ከተማዋ ከፍተኛ የቱሪስት መዳረሻ ካሏቸው ከተሞች ውስጥ አንዷ እንደምትሆን ተነግሯል። በዚህም ሀገሪቱ ከቱሪዝሙ ዘርፍ የምታገኘው ገቢ ከፍ እንደሚልም ነው የተገለጠው። ደቡብ ሱዳን ለኢትዮጵያ ያላትን ጽኑ ድጋፍ ዳግም አረጋግጣለች። ደቡብ ሱዳን ለኢትዮጵያ ያላትን ጽኑ ድጋፍ ዳግም አረጋግጣለች። የመከላከያ ሚኒስትሩ ዶክተር አብርሃም በላይ ከደቡብ ሱዳን ምክትል ፕሬዝዳንት ታባን ዴንግና ከሀገሪቱ ፕሬዝዳንት ሳልቫኪር የደህንነት ጉዳዮች አማካሪ ቱትጋት ሎዋክ ጋር ተወያይተዋል። የመከላከያ ሚኒስትሩ በዚህ ወቅት ለሁለቱ የደቡብ ሱዳን ባለስልጣናት በኢትዮጵያ ወቅታዊ ጉዳዮች ላይ ገለጻ አድርገውላቸዋል። ባለስልጣናቱ በበኩላቸው በየትኛውም ሁኔታ ውስጥ ቢሆን ሀገራቸው ከኢትዮጵያ ጋር ለመቆም ጽኑ አቋም እንዳላት አረጋግጠውላቸዋል። ሁለቱ ወገኖች በቀጠናው የሰላምና ደህንነት ጉዳዮች ላይ የመከሩ ሲሆን የኢትዮጵያና የደቡብ ሱዳን በትብብር መስራት አስፈላጊ መሆኑን አጽንኦት ሰጥተውታል። በተለይም ሁለቱን ሀገራት በመሰረተ ልማት የማገናኘት አስፈላጊነት ላይ ትኩረት ማድረጋቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ያገኘነው መረጃ ያመለክታል። በዚሁ መሰረት የመንገድ፣ የኤሌክትሪክ ኃይል ማስተላለፊያና የነዳጅና ጋዝ መሰረተ ልማቶችን በወቅቱ ለመገንባት ተስማምተዋል። እነዚህ መሰረተ ልማቶች ለሁለቱ ሀገራት ብቻ ሳይሆን ለመላ ቀጠናውና ከዚያም ባሻገር የሚጠቅሙ መሆኑን በምክክሩ ወቅት አንስተዋል። የወልዲያ ነዋሪዎች አሸባሪው ህወሓትን በጀግንነት እየተፋለሙ ለሚገኙ የጸጥታ ኃይሎች የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ አስታወቁ። የህወሓት የሽብር ቡድንን በጀግንነት እየተፋለሙ ለሚገኙ የመከላከያና ሌሎች የጸጥታ ኃይሎች የምናደርገው ሁለንተናዊ ድጋፍ ተጠናክሮ ይቀጥላል ሲሉ የወልዲያ ከተማ ነዋሪዎች ተናግረዋል። በከተማው የንግድና ሌሎች ማህበራዊ ኢኮኖሚያዊ እንቅስቃሴዎች እየተከናወኑ እንደሆነም ተገልጿል። የከተማው ነዋሪዎች ለዚህ አንዳሉት ወራሪ ቡድኑን ባጠረ ጊዜ ድል መምታት የምንችለው ከሰራዊቱ ጎን በመሰለፍ ነው ያሉ ሲሆን ለመከላከያ ሰራዊቱና ሌሎች ጸጥታ ኃይሎች ጉልበት ለመስጠትም የዕለት ደራሽ ምግቦችን በተደራጀ አግባብ እያዘጋጁ መሆኑ ተናግረዋል። ተደራጅተው ስንቅ ለሰራዊቱ ግንባር ድረስ ሄደው ለማቅረብ ዝግጅት እያደረጉ መሆኑን ገልጸው ከስንቅ ዝግጅት ባለፈ ግንባር በመግባት ጠላትን ለመዋጋት ዝግጁ መሆናቸውን ተናግረዋል። የህወሓት የሽብር ቡድንን በጀግንነት እየተፋለሙ ለሚገኙ የጸጥታ ኃይሎች ደጀን መሆን እንደሚገባ የገለጹት የወልዲያ ከተማ ነዋሪዎች ይህ ድጋፍና አገዛም ሰራዊቱ ጦርነቱን በድል እስኪያጠናቀቅ ተጠናክሮ ይቀጥላል ብለዋል። አሸባሪው የህወሓት ቡድን ሐሰተኛ ወሬን በስፋት በመጠቀም ህብረተሰቡን ለማደናገር ይሰራል ያሉት ነዋሪዎቹ ለዚህም ህብረተሰቡ የሽብር ቡድኑን የሐሰት ወሬ በመረዳት አካባቢውን ነቅቶ ሊጠብቅና ለሰራዊቱ ደጀንነቱን ሊያጠናክር እንደሚገባ ጠቁመዋል። በወልዲያ ከተማ በአሁን ወቅት የጉሊት ገበያን ጨምሮ ሌሎች ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንደቀጠሉ መሆናቸው ተዘግቧል። በአፍሪካ ያሉ የከፍተኛ ትምህርት ተቋማት የአህጉሪቱን አጀንዳ 2063 ለማሳካት በጋራ ሊሰሩ ይገባል ተብሏል። ያለዋዛ ነው ዝርዝራለሁ። የአዲስ አበባ ዩኒቨርሲቲና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከደቡብ አፍሪካው ዩኒሳ ዩኒቨርሲቲ ጋር በጋራ ለመስራት ተስማምተዋል። ስምምነቱም ዩኒቨርሲቲዎቹ አያሌ ልምዶችን እርስ በእርስ የሚለዋወጡበት ይሆናል ተብሏል። ዋና ማተኮሪያቸውም የአፍሪካን አጀንዳ 2063 በጋራ ሆኖ ማሳካት ይሆናል ተብሏል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ስምምነታችን ከ ደቡብ አፍሪካው ዩኒቨርሲቲ ጋር ብዙ እንድንማር የሚያስችለን ነው ይላሉ። ስምምነቱም ሁሉን አቀፍ ስለመሆኑ ነው የተናገሩት። የተፈራረምነው ዩኒቨርሲቲ ኦፍ ሳውዝ አፍሪካ ደቡብ አፍሪካ ከፍተኛ ትምህርት የጀመሩት ቀደም ብለው ከመሆናቸው የተነሳ ብዙ ልምድ አላቸው። በተለይ በማስተማር የርቀት ትምህርትን በማስተማር ዩኒሳ በጣም ይታወቃል። እኔ ድሮ አዲስ አበባ ዩኒቨርሲቲ 50,000 ተማሪ ያስተምራል ብዙ ይመስለኝ ነበረ። ስንት ነው ብዬ ስጠይቃቸው 347,000 ተማሪ ነው ያላቸው። እና በምንድነው ይህን ሊደርሱ የቻሉት
ስንል በርቀት ትምህርት ቤት ኢትዮጵያ ደግሞ ትልቅ ሀገር ነው። ሁሉንም ሰው ትምህርት ቤት አምጥቶ በቀንና በማታ ማስተማር አይቻልም። ይህን ህብረተሰብ በትምህርት ማዳረስ ከፈለግን፣ ችግሩን መፍታት ከፈለግን የርቀት ትምህርቶችን ማጠናከር ይፈልጋል። የርቀት ትምህርት ለመስጠት የራሱ የሆነ ችሎታ ይፈልጋል፣ የራሱ የሆነ ኤክስፐርቲዝ ይፈልጋል። ስለዚህ አዲስ አበባ ዩኒቨርሲቲ ከዚህ ኒሻ ጋር የሚደረገው ትብብር በዚህ ላይ ጥሩ ልምድ እናገኛለን ብለን እናስባለን። ግን የተፈራረም ነው በሁሉም ሳይንስ ነው፣ በሶሻል ሳይንስ፣ በተፈጥሮ ሳይንስ፣ በጤና፣ በቴክኖሎጂ፣ በቢዝነስ ኢኮኖሚክስ፣ በሁሉም ዙሪያ ነው መስራት የፈለግ ነው። ሌላው ከደቡብ አፍሪካው ዩኒሳ ዩኒቨርሲቲ ጋር አብሮ ለመስራት የተፈራረመው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። የዩኒቨርሲቲው የምርምርና ቴክኖሎጂ ሽግግር ምክትል ፕሬዝዳንት ዶክተር አብርሃም ደበበ የዩኒቨርሲቲውን ፕሬዝዳንት በመወከል ስምምነቱን ተፈራርመዋል። ስምምነቱም እንደ አፍሪካ ተጽዕኖ ፈጣሪ ዩኒቨርሲቲ ለመሆን ለያዝነው ውጥን አይነተኛ ሚና የሚጫወት ነው ባይ ናቸው። ታዋቂና በአፍሪካ በሚደረጉ ማናቸውም ኢኒሼቲቮች ተሳታፊ መሆን የሚል ነው ዋና ሚሽኑ። ስለዚህ ሳውዝ አፍሪካን ዩኒቨርሲቲ ጋር የተፈራረም ነው። ይሄንን ለማገዝ የሚያገለግለን ዋና እንደ ትልቅ የምንቆጥረው ስምምነት ነው ማለት ነው። በዚህ ስምምነት ያው ዩኒቨርሲቲዎች የሚሰሯቸውን ስራዎች ለሌሎች ተደራሽ ከማድረግ አንጻር ያላቸውን እውቀት ያላቸውን ማናቸውም የምርምር እቃዎች ሼር ማደራረግ ይኖርባቸዋል። ስለዚህ ያንን ያግዘናል ማለት ነው። እንግዲህ በአጠቃላይ የተፈራረምንባቸው ጉዳዮች አንደኛው በተማሪዎች ኤክስቼንጅ ፕሮግራም ነው። የእኛ ተማሪዎች ወደዛ ሊሄዱ ይችላሉ፣ የእነሱ ደግሞ ወደዚህ መጥተው እዚህ ያለውን ኤክስፒሪየንስ ሼር የሚያደርጉበት ፕላትፎርም ይፈጥራል ማለት ነው። በሁለተኛ ደረጃ ምርምር ነው። ምርምር እንግዲህ በአጠቃላይ በተፈጥሮ ዓለም አቀፋዊ ስለሆነ እኛም የሳውዝ አፍሪካን ዩኒቨርሲቲ ይዘን መስራቱ ለምንሰራቸው ምርምር ተደራሽነት የእነሱም ተጽዕኖ ያግዘናል ማለት ነው። ሳውዝ አፍሪካ እንደው ከአፍሪካ ትምህርቱ ዘርፍ በምርምሩም ዘርፍ እንደ ጥሩ ሞዴል የምንቆጥራት ናት። እኛ እንደ ዩኒቨርሲቲ በተለይ በአንደርግራጁዌት ፕሮግራሞቻችን ሁሉንም ትምህርቶቻችን በኢንተርናሽናል አክሬዲቴሽን ሲስተም አክሬዲትድ ማድረግ እንፈልጋለን። ዶክተር አብርሃም በጥናትና ምርምር ዘርፉ እንደ አፍሪካ ተያይዘን ለማደግ ከደቡብ አፍሪካው ዩኒቨርሲቲ ጋር መስማማታችን ለአህጉሪቱ ትልቅ ለውጥ የሚያመጣና እኛንም ዓለም አቀፋዊ ተወዳዳሪ ለመሆን የሚያስችለን ነው የሚለውንም አክለዋል። የነሱ ተመራማሪዎች እኛ ጋር አጭር ቆይታም ሊኖራቸው ይችላል። በዛ ጊዜ ከነሱ ብዙ ምንማረው ነገር ይኖራል። የእኛ ጀማሪ በተለይ ጀማሪ የሚባሉ ተመራማሪዎች ልምድ መቅሰም ስለሚያስችላቸው ይህ ፕላትፎርም ጥሩ ነው ማለት ነው። ሌላው እኛም ደግሞ ለእነሱ እናበረክታለን የሚል እምነት ነው ያለን። እኛ ያሉን ለምሳሌ ዳታዎች ከዚህ የሚሰበሰቡ ሊሆኑ ይችላሉ። ስለዚህ እኛ ለእነሱ የምርምር ስራዎች ግብዓት ልንሰጥ እንችላለን ማለት ነው። አጠቃላይ ዩኒቨርሲቲዎች በዓለም ላይም እንደ አህጉርም ውጤት የሚኖራቸው ተቀናጅተው ሲሰሩ ነው። ስለዚህ የዚህ ቅንጅት ዋና ጠቀሜታ የሚሆነው በኢንተርናሽናል ለምናስባቸው የተለያዩ ትልልቅ ዓላማዎች እንደ ድልድይ ይሆነናል ማለት ነው። በተለይ ደግሞ ከእኛ ጋር ኦልሬዲ ስራዎችን ጀምረናል። ዛሬ እንፈራረም እንጂ በአንድ ሴንተር ኦፍ ኤክሰለንሳችን የናኖ ቴክኖሎጂ የሚባል በሱ የፒኤችዲ ተማሪዎችን ለመላክ እኛ ቅድሚያውን አግኝተናል ማለት ነው። ከጥንት ጀምሮ እንደ ፓን አፍሪካኒዝም መሪነታችን የአፍሪካን ከፍተኛ የትምህርት ተቋማት በአንድ አስተባብረን የአህጉሪቱን የልማት አጀንዳ ለማሳካት ግንባር ቀደምትነትን የምናስቀጥልበት ስምምነት ነው የሚለውን የተናገሩት ደግሞ የአዲስ አበባ ዩኒቨርሲቲ ፕሬዚዳንቱ ፕሮፌሰር ጣሰው ወልደሃና ናቸው። እንግዲህ ኢትዮጵያ የምትታወቀው የዓለም አቀፍ ኃላፊነቶቿን መወጣት ኢትዮጵያ ትታወቃለች። በተለይ ባለፈው በተለይ አሁን በምዕተ ዓመቱ ግቦች ሰስቴይነብል ዴቨሎፕመንት ጎል ላይ ከአፍሪቃ የመጀመሪያዎቹ ኢትዮጵያ ናት የተቀበለችው። ፕላኗንም በዚህ በምዕተ ዓመቱ ግቦች በ17 ግቦች ዙሪያ ላይ ሁሉም ስራዎቹ ከዚህ ጋር ተያይዘዋል። ስለዚህ የአዲስ አበባ ዩኒቨርሲቲም የአስር ዓመት እቅዱ የዚህ የምዕተ ዓመቱ ግቦችን መሰረት በማድረግ የአፍሪቃ 2063 አጀንዳ መሰረት አድርጎ የሚሰራ ነው። ስለዚህ ሁለታችንም የሚያገናኘን ሳውዝ አፍሪካ ዩኒሳም አዲስ አበባ ዩኒቨርሲቲ የሚያገናኘን ማንኛውም ስራ በእነዚህ ከ17ቱ የምዕተ ዓመቱ ግቦች የሚወጣ ስራ ያለ በቱሪዝም ብንሄድ፣ በማዕድን ብንሄድ፣ በቴሌኮም ብንሄድ፣ በእርሻ ብንሄድ፣ ማንፋክቸሪንግ ከማስፋፋት፣ ከጤና ዙሪያ፣ በትምህርት ዙሪያ ስንሄድ ተፈጥሮ ሀብትን ማሳደግ፣ የአየር ለውጥን መከላከል በሙሉ በዚህ በ17ቱ የምዕተ ዓመት ግቦች ውስጥ የሚጠቃለሉ ናቸው። ሁለቱም ዩኒቨርሲቲ በጋራ ሲሰሩ ይህን መሰረት በማድረግ የ2063 የአፍሪካ ዩኒየን አጀንዳ መሰረት በማድረግ ነው የምንሰራው እና ይሄ ደግሞ የህብረተሰቡን ችግር ለመቅረፍ ይረዳናል። ምንድን ነው መፈራረም የራሱ
የመጨረሻ ዓላማ አይደለም። ከተፋረን በኋላ ሁላችንም ወደ ስራ መግባት ይኖርብናል። ለአፍሪካዊ ችግር አፍሪካዊ መፍትሄ ለማምጣት የአህጉሪቱ የከፍተኛ ትምህርት ተቋማት በጋራ ሆነው ጥናትና ምርምሮችን ቢከውኑ የተሻለ አህጉራዊ ስኬት ይመጣል የሚለውም ተወስቷል። ዶክተር ሊያ ታደሰ ከሮታሪ ክለብ ኢትዮጵያ የጸረ ልጅነት ልምሻ ኮሚቴ አባላት ጋር ተወያዩ። የጤና ሚኒስትሯ ዶክተር ሊያ ታደሰ ከሮታሪ ክለብ ኢትዮጵያ የጸረ ልጅነት ልምሻ ወይም ፖሊዮ ኮሚቴ ሊቀመንበር ትግስት ይልማና አንድሬው ስቴይን ጋር ተወያይተዋል። በውይይታቸው ወቅትም በአፍሪካና ዓለም ላይ አዳዲስ እየተከሰተ ባለው የልጅነት ልምሻ ላይ ትኩረት አድርገው መወያየታቸውን አስታውቀዋል። በዚህ ወቅትም የልጅነት ልምሻን ለመቆጣጠርና ክትባቱን ለማስፋፋት በሀገር አቀፍ ደረጃ የተሰራውን ስራ በተመለከተ ገለጻ አድርገዋል። በተጨማሪም በልጅነት ልምሻ ተጠቂ ለሆኑ ዜጎች እንዲሁም ኢትዮጵያ የልጅነት ልምሻን ለማጥፋት ለምታደርገው ጥረት መደረግ ባለባቸው ተጨማሪ ድጋፎች ዙሪያ ምክክር ማድረጋቸው ነው ያስታወቁት። የአሸባሪው ህወሓት የአፍሪካ ህብረትን የሰላም ጥረት ከማንኳሰስ ድርጊት ጀርባ ያሉ ስራዎች በፒፕልስ ዲስፓች ዘገባ ተጋልጧል። አሸባሪው የህወሓት ቡድን ሶስተኛ ዙር ጦርነት ከመጀመሩ ከቀናት በፊት የአፍሪካ ህብረትን የሰላም ጥረት ማንኳሰስ ጀምሮ ነበር። አሸባሪው የህወሓት ቡድን አፈቀላጤዎች በተለያዩ መገናኛ ብዙሃን ላይ በሚበትኗቸው ጽሁፎች ቀድሞውንም ቢሆን በኢትዮጵያ መንግስት እቅፍ ውስጥ ባለው በአፍሪካ ህብረት የተመራ የሰላም ድርድር መቀበል ስህተት ነበር ሲሉ ተደምጠዋል። ቡድኑ ድርድሩን ምዕራባውያን እንዲቀበሉት በፈረንጆቹ ነሐሴ 22 ቀን በአፍሪካን ሪፖርት ላይ በጻፈው ሐሳብ ጠይቋል። ፒፕልስ ዲስፓች አንድ የታሪክ ምሁርን ዋቢ አድርጎ በጽሁፍ እንዳመለከተው ህወሓት የምዕራባውያኑን ጣልቃ ገብነት መጠየቁ ቀድሞውንም ቢሆን የውጭ ኃይሎች ጉዳይ አስፈጻሚና አጀንዳቸውን በኢትዮጵያ ላይ ሊፈጽሙ የሚጋልቡት መሆኑን በግልጽ ያጋለጠ ነው ብሏል። አሸባሪ ቡድኑ ለአፍሪካዊ ችግሮች አፍሪካዊ መፍትሄን ከሚሻው የአፍሪካ ህብረት ይልቅ ምዕራባውያን የሰላም ሂደቱን እንዲመሩት መጠየቁ በተለይም የአሜሪካና አውሮፓ ሀገራት ጉዳይ አስፈጻሚነቱን የሚያሳይ ነው ሲል ጽሁፉ ያነሳል። ህወሓት በአሜሪካ ድጋፍ ከፈረንጆቹ 1991 ጀምሮ ኢትዮጵያን በአምባገነንነት ሲመራ ጥያቄ የሚያነሳ አካልን እንዳልነበረም ዘገባው አንስቷል። ከአሸባሪው ቡድን ጀርባ አሜሪካ ስላለች ከገዢ ፓርቲ ውጪ ያሉ የፖለቲካ ፓርቲዎች በሀገሪቷ ጉዳይ ላይ የመወሰን እድል እንዳይኖራቸው ታግደው መቆየታቸውንም ፒፕልስ ዲስፓች ይጠቁማል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላም ከኤርትራና ሶማሊያ ጋር ያሉ ግጭቶችን በሰላማዊ መንገድ ለመፍታት የተደረሰው የሶስትዮሽ ስምምነት በአሜሪካና በአውሮፓ ህብረት በበጎነት እንዳልታየ ነው የተገለጸው። ምክንያቱም ስምምነቱን ተከትሎ በጊዜ ሂደት አሜሪካ በአፍሪካ ጉዳይ ላይ የሚኖራት የበላይነትና ጣልቃ ገብነት እንደሚቀንስ በመሰላቱ መሆኑን ተመላክቷል። ለአብነትም ሲል በአፍሪካ ቀንድ ላይ የሚፈጠሩ ህብረቶች አፍሪኮምን የመሰሉ የአሜሪካ ወታደራዊ ፕሮጀክቶችን ሚና አልባ እስከሚያደርግ የሚደርስ ተጽዕኖ ሊኖራቸው እንደሚችል አሜሪካ በመፍራቷ መሆኑን ይዘረዝራል። ጽሁፉ ህወሓት አሜሪካ በድጋሚ ጣልቃ የምትገባበትን እድል ማመቻቸት የፈለገው አሜሪካ በቀጠናው ያጣቸውን ተሰሚነት ለመመለስና ለውለታው ምላሽ ተጠቃሚ የሚሆንበትን መንገድ ለማግኘት መሆኑንም የተለያዩ ምሁራን በማናገር ፒፕልስ ዲስፓች በጻፈው ሀተታ አመላክቷል። አሸባሪው የሸኔ ታጣቂ ቡድን በኦሮሚያ ክልል ሆሮ ጉድሮ ወለጋ ዞን በንጹሃን ላይ ጥቃት እየፈጸመ እንደሆነ ተሰምቷል። ዳኛቸው መላኩ ተጨማሪ አለው። በህዝብ ተወካዮች ምክር ቤት ከዚህ በፊት አሸባሪ ተብለው የተፈረጁት የህወሓትና የሸኔ ታጣቂ ቡድን ዛሬም የንጹሃንን ደም ማፍሰሳቸውን ቀጥለዋል። በሰሜኑ የሀገራችን ክፍል ለሶስተኛ ጊዜ እንደ አዲስ ያገረሸው ጦርነት የዜጎችን ህይወት እያጠፋ ንብረት እያወደመና እየዘረፈ እንዲሁም የአካባቢውን ማህበረሰብ ከመቀቀያቸው እያፈናቀለ የሽብር ተግባሩን ከቀጠለም ሰነባብቷል። ይህ የሽብር ቡድን የጋለበው የሸኔ ታጣቂ ቡድን በኦሮሚያ ክልል በንጹሃን ላይ ጥቃት እያደረሰ እንደሆነም ተሰምቷል። ነሐሴ 23 2014 ዓ.ም ኦሮሚያ ክልል ሆሮ ጉድሮ ወለጋ አሞሮ ወረዳ
ዳጋምሳ ቀበሌ በተባለ አካባቢ የሸኔ የሽብር ቡድን ባደረሰው ድንገተኛ ጥቃት ቁጥራቸው በውል የማይታወቅ ሰዎች ህይወታቸው እንዳለፈ ከቦታው ያሉ የአይን ማኞች ለአዋሽ ራዲዮ ተናግረዋል። ከአዋሽ ራዲዮ ጋር ቆይታ የነበራቸው የአጋምሳ ቀበሌ ነዋሪዎች በመስራቅ ወለጋ ሐሮ ቀበሌ ተፈናቅለው በመሄድ ለችግርና ለእንግልት እየተዳረጉ እንደሆነም ተናግረዋል። የተፈናቀሉ ነዋሪዎችም በተደጋጋሚ ጥቃት እየደረሰብን ስለሆነ መንግስት ዘላቂ መፍትሄ ሊሰጠን ይገባል ሲሉ ጥያቄያቸውን አስተላልፈዋል። ወረዳው አሞሮ ነው፣ ቀበሌው አጋምሳ ነው። ያው አሁን እኛ በተቀመጥንበት ነገር ላይ ያው ሸኔው የመጣው የመጡት ያረዱ ማረዱ እኛ ወንዶ በጫካ ገባን። ብዙ ህዝብ ነበር ያለ። አሁን ወይት እንደጠለፋቸው ወይት እንደገቡ እኛ አላወቅንም። የራሳችንን አመልጠን መጣን። ከትናንት ወዳ ነው ሰኞ ነው ሁለሳ ላይ ያው ጭራ የሚረባ ምትናላለ ሌሊት ልዩ ኃይል እንዲወጣ ወዲያ በነጋው ነው የቀበሉ። ልዩ ኃይሉ እንዲወጣ የተደረገበት ምክንያት ምንድን ነው? ምን አውቃለሁ። ማታ በጨለማ ነው ወጥቶ ይሄዱ። እኛ ባካችሁ ወደ ወይ ወደ አበሸኙን ወይ አውጡን ብንላቸው የራሳቸውን በጨለማ ተተናችሁ ሳንጠቃ እናሄድም አሉ። በጨለማ በምሽት አንድ ሰዓት ነው ተሳፍረ ይዘበት ያለው። ልዩ ኃይል የትኛው ክልል ልዩ ኃይል ነው? ያንን እኛ ገበሬ ነን እኛ ምን እናውቀዋለን። ማታ ነው በጨለማ ተሳፍሮ ይሄዱ። አሁን ላይ ያላችሁበት ሁኔታስ ምንድን ነው? ምን ያክል ሰው ሞቷል? አሁን ላይ ማህበረሰቡ በምን አይነት ሁኔታ ላይ ነው ያለው የሚለውን ነገር በዝርዝር ያስረዱኝ እስኪ። አይ እነሱ ማታ ተሳፍረው ማለዳ ሌሊት መጡ። ከተማ በሙሉ ዞሩና በኋላ ባንክ ቤቱንም ጠበሩና እንደገና ታቸነፉ። ሚኒሻውን የኦሮሞ ሚኒሻ ናቸን ፈው ሲያበቃ እንደገና የአማራን ብሔር ምርመራ ገቡ። ገብተው ሲያበቃ በኋላ ያው ገደሩ አረዱ። እንመጣውን በጥይት መጡ። እኛ ምን በበቀሎ ወንጆ በበቀሎ ነው የተነሰት ነው በኋላ ሴቴ እንደ ስብሰባ አድርገው በኋላ መጣ ነው። ወንዶቻችን በዛ ባህሉ እኛ ደግሞ ዝም ብለን እንጂ እንደመቁብን ውቁ ብለ አፍነ ሀገሮ ሁላ ለነሱ ሰጡ። እንዲያዙን በቃ አስጠንቀው አሁን ዝም ብለው እንደ መልቀቅ አገ አታለው ችግር የለም ይዟቸዋል። ኋላ መተው ደግሞ ቢያስሙ አሁን በአንድ ጋ መጣችን ዝም ብለን በየጋቀው ዝም ብለን በገየም ዝም ብለን እየበረር መጣ። ስጋት የለበት በትም አሁን ያላችሁበት አካባቢ? አረ ብዙ ነው እኛ ራሳችን እናውቃለን። ወጣ ምንም ሰው የለ ዘመዶቻችን ምንም የለም አልቀዋል። እኛ እናውቅም አውቀው ከዛ መጥተው አገናችሁ አይዟችሁ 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 ሲሉ አውቀው አረቂ በጠጡ ቁጥር ደግሞ ጎጃም ወሎ እያሉ ዝም ብለው እነዛ አውቀው ማታ ተነስተው ገቡ። እኛ መጥተው አፈሉ ማታ ወንዶቻችን በጫካ ገቡ። ሴቶችን ደግሞ እንደ ስብሰባ ጎታ አሁን በቃ ሰው ሰው ሊሰጅ ሲሉ አታደው ለቀቁን። አሁን ደግሞ ሊያስሙ ሲሉ በብዙ ያናገናቸው ብዙ ምን የተዘጋ ብዙ ደግሞ አሁን ዘጋር የታማ ተነሳ በቃ እኛ ንዶ ረጃ እንጂ እናት ያህል አማራ ላይ ነው እዛው ኮሚሽር ላይ ነው ኮሚሽር በሙሉ በቃ ምንም የለም በቃ ጓዝ ነው ምንድነው ጉዳይ እያለ እያፈራሩ የሚቆምቀው እየቆመጡ እኛ እየዘረፉ በቃ እየተንከባለን መጣ ሁኔታ እየዘረፈ እየዘረፉ እየቆመጡ የደረሰ የመንግስት አካል የለም። መጥተው ከዚ ከሀሮ ህዝብ ላይ ከምስራቅ ወለጋ ላይ ነው የወደቁት። የመንግስት አካልም የደረሰላቸው የለም። ማህበረሰብ ላይ ወቁረለቱ የሚጠበሉ እንጂ ገበሬ ስለሆኑ በጫካ ስለመጡ ነው። እና ስንጠይቃቸው ብዙ ህዝብ አልቋል፣ ሙተዋል፣ ምንም ወደ ስልጣ አባዋራለ እኛ ብቻ ነው ወጣ ነው የታገተ ነው። ምንም ይውጡም ይሙቱም አናውቅም። እኛ ያለንበት ሀሮ ነው የሚባለው ያው አማራ ብሔር ሚሻለች ከየትን ተፈናሎ 47,000 ስንቀም ያው ተሰበት ልባት እንኳ ቤታው እዛ ማህበረሰብ ነው ተከቦ ያለ። አሁን ላይ ስ እንደው ከዛ ተፈናቅሎ የመጡትን ማህበረሰቦች እንዴት ነው እንክብካቤ ያደረጋችሁ ያላችሁት? መጠለያ የለም፣ ዝም ብሎ በየለቱ እንጀራ እየሰረተበ ነው እየሰጣቸው ያለ እንጂ ሌላ የደረሰላቸው አካል ምንም። ከለቀምት በአር ጋር የሚመላለሰው መንገድ ምን ተሰባረጠ ከመሰረ ሆኖታል። የአማራ ብሔር ስብሰብ እንዳይወጣ ተደርጎ አንድም መንገድም አላገኝም። እና አሁን በቁስለኛ የቆሰለ ሰውም ዝም ብሎ ዘው ዝም ብሎ ነው እንጂ መድኃኒትም የለም ሐኪም ቤት የማያገኘው አንድ የመንግስት አካል ወይንም ካለ መንገዱን አከፍቶ ማህበረሰቡን ቦታ ይጠብቃል። ደርስ ይደርስበት ከምንም ነገር ተለየ ሁላ ስደተኛ ቦታቸውን ልሞት ነው እያለ የድርሱ የጥሩ ይመስላል። ሆሮ ጉድሩ በሁለት አቅጣጫ ወዲ ሀሮ አሁን የሸኔ ስብስብ አድርጎ እየገሰገሰ ነው ያለው። 9 ኪሎ ሜትር ላይ ነው የምንገኘው እኛ አሁን እነሱ ባሉበት ርቀቱ እና 12 ኪሎ ሜትር ነበረ ሻጋምታ። አሁን እሷን አቋርጠው 9 ኪሎ ሜትር ላይ ናቸው ያሉ። ምንም የመንግስት ጸጥታ አካል የሚባል ነገር የለም። ጭራሽ ሙሮ ወረዳ ነበረ ሻጋምታ ቀበሌ ነው። አሁን ከአሞሮ ወረዳ ጀምሮ የሸኔ ስብስብ ነው። 9 ኪሎ ሜትር ላይ ሁለታቸው ይገኛሉ አሁን ሰአለን ማለት ነው። የኛ ማህበረሰቡ ተሰብስቦ አንድ ቦታ ነው ያለው።
አሮ ዘባ አንድ ቀበሌ ተባለ። ወረዳው አክራሞ ነው። ያኛው ሆሮ ጉድሩ ነው። ማለ ወንዝ አለ። ወንዝ አለ። ወንዝ ላይ ናቸው አሁን እሱ ማለት ነው። እና ዝሮ ዝሮ ግስጋሴያቸው ወደዚህ ነው። አሁን ከኛ ወረዳም ሚኒሾች አንዳንድ ግጆች እየደወሉ ነግሮናል። በሁለት አቅጣጫ እየሄዱ ነው ምናምን ብለዋል አሉ። እና ሁሉም አሁን ከብቱም ሁሉም በቃ መስመር ብቻ ነው ያለው ታቁቶ ማለት ነው። ከብቱም ስበርት የለም። እዚህ ያለው የተመናቀው አሁን እኛ 10 ቁስለኛ ትናንትና በትናንትናው ቀን 10 ቁስለኛ አለ እየተመጣብን ማለት ነው። እነሱ አሁን ምንም ሕክምና ነገር አያገኙም። ወዲያም ወዲህ መሬት ተሰማይቻል ማለት ነው። ወዲያ መንገድ ተዘጋ አመት በላይ ነው እንግዲህ። 10 ኪሎ ሜትር ላይ መሰለ 30 ኪሎ ሜትር የማይሞላ መንገድ ላይ ነው መንገድ የተዘጋው። እና ስለዚህ መንግስት ይድረስልን ነው በቃ። ባይሆን ሰው ይውጣ ነው። ህፃንና ሽማግሌ አግባ ደካማ ያምልጥልን። አራት ተቀብሯል ትናንትና። ዛሬ ያው ሁለቶች እየደክመዋል ህይወታቸው ገና አላለፈም። ስምንቶች መካከለኛ ናቸው። ሁሎችም በመንት ላይ ያሉት አሁን በቃ ምንም የሚያገኙት ነገር የለም። ይህንን ጥያቄ ምላሽ ለማሰጠት ለኦሮሚያ ክልል የአስተዳደር ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱን አዋሽ ራዲዮም ላቀረበላቸው ጥያቄ ምላሽ ለመስጠት ፈቃደኛ እንዳልሆኑም ገልጸዋል። እኔ አሁን ስብሰባ ላይ ነኝ፣ ምንም ልረዳ አልችልም። መንግስት ከሁሉም በፊት የዜጎችን ደህንነት መጠበቅ ዋነኛ ስራው ስለሆነ በሁሉም የሀገራችን ክፍል የሚታየውን የጸጥታ ችግር አፋጣኝ ምላሽ ሊሰጥ እንደሚገባም አስተያየት ሰጪዎቹም መልእክት አስተላልፈዋል። የተወደዳችሁ አድማጮቻችን ያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችን ነው። መረጃዎቻችን አሁንም ቀጥለዋል። ፕሬዝዳንት ሳህለወርቅ ዘውዴ ሴቶችን ማብቃት፣ መደገፍና ክትትል ማድረግ እንደሚገባ አስገነዘቡ። ፕሬዝዳንት ሳህለወርቅ ዘውዴ ሴቶችን ማብቃት፣ መደገፍና ክትትል ማድረግ የማይቋረጥ ተግባር መሆን እንዳለበት አስገንዝበዋል። የአፍሪካ ሴቶች መሪዎች ጥምረት ስብሰባን በአዲስ አበባ ያካሄደ ሲሆን ፕሬዝዳንት ሳህለወርቅ ዘውዴ ከጥምረቱ አባላት ጋር ተወያይተዋል። በዚህ ወቅትም ፕሬዝዳንቷ በሴቶች አመራር ስልጠናና ድጋፍና ክትትል በማድረግ በኢትዮጵያ የተካሄዱ ስላሉ ፕሮግራሞች ገለጻ ማድረጋቸውን የፕሬዝዳንት ጽህፈት ቤት መረጃ ያመላክታል። የአፍሪካ ሴቶች መሪዎች ጥምረት በፈረንጆቹ 2017 በአፍሪካ ህብረትና በተመድ የተቋቋመ ሲሆን በ30 ሀገራት ብሔራዊ ቅርንጫፎችም አሉት። የኢትዮጵያ ቅርንጫፍም ከ3 ዓመት በፊት በፕሬዝዳንት ሳህለወርቅ ዘውዴ በይፋ ተቋቁሟል። ጥምረቱ የልምድ ልውውጥ፣ የአሰራር ቅንጅት፣ ቅድሚያ ትኩረቶችን መንደፍ ላይ ትኩረቱን በማድረግ እንደሚሰራም መረጃዎች ያመላክታሉ። ጀማሪ ወጣት ስራ ፈጣሪዎችን ለማበረታታት በኢኖቬሽንና ቴክኖሎጂ ሚኒስቴር በኩል የተለያዩ ስራዎች እየተሰሩ እንደሆነ ተገልጿል። መቅደላዊት ግዛው ተጨማሪ አላት። ወጣቶች ሴቶችና አካል ጉዳተኞችን የሚያሳተፍ የስራ ፈጠራ ባህልን ለመገንባት ብሎም በስነ ምህዳሩ ላይ የሚስተዋሉትን ችግሮች ለመፍታት ከባለድርሻ አካላት ጋር የተለያዩ ስራዎች እየተሰሩ እንደሆነ ታውቋል። ጀማሪ ወጣት ስራ ፈጣሪዎች አቅማቸውን እንዴት ማሳደግ እንደሚችሉና ዘርፉን ተደራሽ ላልሆኑ የማህበረሰብ ክፍሎች ለማድረስ በኢኖቬሽንና ቴክኖሎጂ ሚኒስቴር በኩል የተለያዩ እቅዶችን የያዘ ሰነድ መዘጋጀቱ ተነግሯል። በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ስራ ፈጠራ ዘርፍ ዳይሬክተር ዶክተር ካሊድ አህመድ እንደገለጹት የሰው ኃይል ልማት፣ የህግ ማዕቀፎችን፣ ሌሎችንም ያካተተ ሰነድ መዘጋጀቱን ተናግረዋል። ኢትዮጵያ ዲጂታል ስትራቴጂ 2025 በዋናነት የኢትዮጵያን እንደ አገር እንደ ኢኮሲስተም ወደ ዲጂታል ኢራ ለማሸጋገር በዲጂታል ኢትዮጵያን ለመፍጠር ነው። ይህን ስንል በጣም ብዙ የታመቀ በውስጡ የያዛቸው ከኢንፍራስትራክቸር፣ ከአስቻይ ሁኔታዎች፣ ከአፕሊኬሽኖች፣ ከሰው ኃይል ልማት፣ አክሰስ ቱ ፋይናንስን እንዲሁም ዲጂታል ስኪልና የህግ ማዕቀፎችን ያካተተ ሰፊ ሰነድ ነው። ወይም በርካታ ተቋማት እንዲተገበር የሚጠበቅ ነው። ወጣት ስራ ፈጣሪዎች አንጻር እንዴት ይገናኛል? እንዴት ያየዋል? ይህ ስትራቴጂ ሲዘጋጅ መጀመሪያ በጣም ብዙ ውጣ ውረዶች ነበሩት። ብዙ ፌዞችን አልፎ እንደ አገር የተለያዩ ሀገሮችን ልምዱንም ቀምሮ እንደ አገር ለእኛ ኮንቴክስት በምን መንገድ መቅረብ አለበት የሚለውን ፌዝ አልፎ ነው የመጣው እና በጣም ኮንቴክስቹዋላይዝ ነው፣ ለእኛ የሚሆን ነው። በርካታ ባለሙያዎችም የተሳተፉበት ነው እና በዚህ ሂደት ውስጥ ነው አንድ ኤለመንት እንዲገባ የተደረገው። በተለይ የወጣቶችን አሁን ፔፕል የሚለው ኤለመንት ፍሬምወርኩ ላይ ብታዩት ፔፕል የሚለው የመጣው ከብዙ ፌዝ በኋላ ነው። መጀመሪያ ኢንኩቤሽን ነበር፣ ደን አክስለሬሽን ሆኗል፣ እንደን የሰው ኃይል ልማት ሆኗል። ደን ፔፕል የሚለው ግን ሞር ኮምፕሬሄንሲቭ አምብሬላ ይሆናል እና እንደ ኮንቴክስት ኦፍ ዲጂታል ኢትዮጵያ እንዳይጠብ ሰው ልማት የሚለው ወይም ደግሞ ፔፕል የሚለው ኤለመንት በፍሬምወርክ በዋይደር ኢኮሲስተም ፍሬምወርክ ውስጥ ያለው ነገር በዋናነት የኢንተርፕረነሮችም ወይም ደግሞ ዩፍ
የሚለውን እንዲያስተናግድ ተደረገ የተቀመጠው። በግብርና፣ በቱሪዝም፣ በቴክኖሎጂ እነዚህንና መሰል የሥራ ዘርፎች ላይ በይበልጥ ወጣቶች ተሳታፊ እንዲሆኑም ይጠበቃልም ሲሉ በማከል ተናግረዋል። በዚህ ስር 3 ክሪቲካል ኤሌመንቶች አሉ ታሳቢ የተደረጉት። ምናልባት ፓዝዌይስ ፎር ፕሮስፐሪቲ የሚል ኤሌመንቶች ማይታችሁት ከሆነ እንደ ሀገር የተቀመጡ 5 ኮር ኢሹዎች አሉ፣ ኮር ሴክተሮች አሉ ፕራዮሪቲ የሚሰጣቸው። ይሄ ግብርናን፣ ማኑፋክቸሪንግን፣ ማይኒንግን፣ ቱሪዝም እና አይቲ ደግሞ አዘ ሴክተር። በእነዚህ ውስጥ ተሳታፊ ሊሆኑ የሚገባቸው ወጣቶች ናቸው በብዛት ስራ ውስጥ እንዲገቡ የሚጠበቀው። በዚህ ውስጥ ስራ ውስጥ እንዲገቡ የሚጠበቁ የቴክኖሎጂ ኤሌመንት ያለውና ደግሞ በሌላም ደግሞ ኮንቴክስት ቢዝነስ ኤሌመንትም ያላቸው ወጣቶች እንዲሳተፉ ይጠበቃል። በቴክኖሎጂ ኤሌመንት ላይ ግን ክሪቲካሊ በተለይ በአይቲዩ እንዲሁም አግሪካልቸር እነዚህ ሴክተሮች ክሪቲካል የአይቲ ቴክኖሎጂ ኢንተርቬንሽንን ይፈልጋሉ የሚል እሳቤም ስለነበረ ነው። አዘ ኤንድ ኦፍ ዘ ደይ ፋውንዴሽኑ ከተስተካከለ በኋላ እንዲሰሩ የሚጠበቀው ሰው ይህን ታሳቢ አድርገን እንጠቀለው በሁለት በሶስት ነገሮች ነው የምናስቀምጠው። የመጀመሪያው ያሉትን የኢንኩቤሽን ማዕከላት ኮወርኪንግ ስፔሶችን ማስፋት አስፈላጊ ነው። ኳሊቲ የሆኑ ስራ ፈጣሪዎችን ለማምጣት ከአስፓይሬሽን ከሃይ ስኩል ወይም ደግሞ ከዩኒቨርሲቲ ከምንሰራቸው የፈጠራ ስራዎች ባሻገር ሪፋይንድ የሆነ መሸጥ የሚችል በደንብ ፕሬዘንት መደረግ የሚችል ኮወርኪንግ ስፔሶች ያስፈልጋሉ። ሰፊ ምቃቅም ያላቸው ወጣት ስራ ፈጣሪዎች በየክፍለ ሀገሩ ያሉ ስለመሆኑ አንስተው አብዛኛውን ኢንቨስትመንት ያለው ደግሞ አዲስ አበባ ውስጥ በመሆኑ ይህንንም በማስፋት ተደራሽ ለማድረግ እየተሰራም ነው ሲሉ አስምረዋል። እነዚህ ስፔሶች ብዙዎቹ ታውቃላችሁ አክሰለሬሽን ኢንኩቤሽን ማዕከላት ይሆናሉ፣ አክሰለሬሽን ማዕከላት ይሆናሉ። እነዚህም በደንብ ሪፋይን አድርጎ ኦልሬዲ ፕራይቬት ሴክተሩ ላይ በጣም ዌል ፈንክሽኒንግ የሆኑ ኢንኩቤሽን ማዕከላት፣ አክሰለሬሽን ማዕከላት እንዲሁም ሌሎችም አሉ። እነዚህን ሪፋይን ማድረግና ሪፋይን ማድረግ ፈንክሽናል ማድረግ ቢዮንድ ዛት ደግሞ ሪች መስፋት ይኖርበታል። አዲስ አበባ ውስጥ ብቻ አይደለም መገደብ ያለበት፣ በጣም ብዙ አቅም ያላቸው ልጆች ክፍለ ሀገር አሉ። አብዛኛው ኢንቨስትመንት ያለው አሁንም ቢሆን ከ80% አዲስ አበባ ውስጥ ነው። ኢንሴንቲቫይዝ ማድረግና ይህንን ማስፋት እንደ መንግስት ይጠበቃል የሚለው አንደኛው ኮር ስራችን ነው። ምን እየተሰሩ ነው ያሉት የሚለው ላይ ትኩረት ማድረግ ስላለብኝ ይህን የሚጠቅሰው ሰው እነዚህን ማስፋት፣ ኢንኩቤት ማድረግ፣ ኤክስፓንድ ማድረግ፣ ሪፋይን ማድረግ፣ ኢንሴንቲቫይዝ በማድረግ ደግሞ የኢትዮጵያ ኢንኩቤተር አሶሲሽን ኢኮሲስተም ቢልደርስ አሶሲሽንም እየተቋቋመ ነው። እነሱ ጋር በመተባበር በክልሎች ቢያንስ በዋና ከተሞች እንዲሰፉ ማድረግ አንደኛው ትልቁ ስራ ነው። ይሄ ትልቅ ፑል ይፈጥራል። ፑል መፈጠር አለበት። ደን ቢዮን ከዛ ነው እየፈጠርን፣ ከዛ ውስጥ ነው እየወጡ ፋይናንስ መደረግ ያለባቸው በተለያየ አቅምና በተለያየ ስራ ማለት ነው። እንደ መንግስት ይህ መሰራት አለበት። አንደኛው ይሄ ነው። ሁለተኛው የፕራይቬት ሴክተር ኢንጌጅመንት የሚል ኮር ኤለመንት አለው። እንደዚህ ፕራይቬት ሴክተር ማለት ዞሮ ዞሮ እነዚህ ወጣቶች፣ ኢንኩቤተሮች፣ ያንግ ኢንተርፕረነሮች ዘር ግሮ ቱ ቢ ፕራይቬት ሴክተር አክተርስ ከተወሰነ ጊዜ በኋላ አክሰስ ፋይናንሱን ሲያገኙት ቢዝነሳቸው ማቹር ሲያደርግ በዛ ውስጥ እንዲሳተፉ ነው የሚጠበቀው። ለሀገር የኢኮኖሚ እድገት በወጣት ስራ ፈጣሪዎች ላይ መዋለ ንዋይን ማፍሰስ እንደሚገባም ተጠቁሟል። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የመጨረሻው የሶቪየት መሪ ጎርባቼቭ በ91 ዓመታቸው ሕይወታቸው አለፈ። ምዕራባውያን የታሪክን ሂደት የለወጠ መሪ እያሉ የሚያሞካሿቸው ጎርባቼቭ ሕልፈት ማዘናቸውን እየገለጹ ነው። ጎርባቼቭ የምዕራብንና የምስራቁን ዓለም ለማቀራረብ በተጫወቱት የመሪነት ሚና የኖቤል ሽልማት አግኝተዋል። የመጨረሻው የሶቪየት መሪ ሚካኤል ሰርጌይ ጎርባቼቭ በ91 ዓመታቸው ማረፋቸውን የተለያዩ የሩሲያ መገናኛ ብዙሃን የሩሲያ ፕሬዝዳንታዊ ማዕከላዊ ክሊኒካል ሆስፒታል መረጃን ዋቢ በማድረግ በመዘገብ ላይ ናቸው። በዚህም የቀድሞ የሶቪየት መሪ ህልፈት ዜናን ተከትሎ የተለያዩ የዓለም መሪዎች የተሰማቸውን ሀዘን እየገለጹ ነው። በጎርባቼቭ ህልፈት ሀዘናቸውን በመግለጽ ቀዳሚ የሆኑት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሲሆኑ የተሰማቸውን ጥልቅ ሀዘን መግለጻቸውን ቃል አቀባያቸው ዲሚትሪ ፔስኮቭ ለሩሲያ የዜና ወኪል ኢንተርፋክስ መናገራቸውን ሮይተርስ ዘግቧል። የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ፎንደር ሌየን በጎርባቼቭ ሞት የተሰማቸውን ሀዘን ገልጸው የነፃ አውሮፓን መንገድ የጠረገ ታማኝ መሪ ሲሉ በትዊተር ገጻቸው ባጋሩ ጽሁፍ የቀድሞ የሶቪየት መሪን ገልጸዋቸዋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው ጎርባቼቭን የታሪክን ሂደት የቀየሩ መሪ ነበሩ ሲሉ በትዊተር ገጻቸው ላይ ባጋሩ ጽሁፍ ለእርሳቸው ያላቸውን ክብር ገልጸዋል። ዓለም ቁርጠኛና ለሰላም ደከመኝ ሰለቸኝ የማይሉ ታላቅ መሪ አታለችም ብለዋል ዋና ጸሐፊው። ጎርባቼቭ በቀዝቃዛው ጦርነት ውጥረት ውስጥ መጪውን ዘመን አሻግረው መመልከት የቻሉ ልዩ ፖለቲከኛ ነበሩ ያሉት ደግሞ የአሜሪካው ፕሬዝዳንት ጆ ባይደን ናቸው። ጆ ባይደን ጎርባቼቭን ብርቅዬ መሪ ነበሩ ሲሉም ገልጸዋቸዋል።
ሩሲያ ወደ አውሮፓ የሚሄደውን ዋና የጋዝ ማስተላለፊያ መስመር ዘጋች። ሩሲያ በዋና የጋዝ ማስተላለፊያ መስመሯ ወደ አውሮፓ የምትልከውን የጋዝ አቅርቦት ለሶስት ቀናት ማቋረጧን አስታውቃለች። እንደ ጋዝፕሮም መረጃ የጋዝ አቅርቦቱ የተቋረጠው በኖርድ ስትሪም 1 የጋዝ ማስተላለፊያ መስመር ላይ ጥገና በማስፈለጉ ነው። ሩሲያ ወደ አውሮፓ የሚሄደውን የጋዝ አቅርቦት ያቋረጠችው ምዕራባውያን በጣሉባት ማዕቀብ ሀገራቱን ለመቅጣት በመፈለጓ ነው የሚለውን ውንጀላ ግን ጋዝፕሮም አጣጥሎታል። የጋዝ ማስተላለፊያ መስመሩ ባሳለፍነው ሐምሌ ወርም እንዲሁ ለጥገና በሚል ለአስር ቀናት መዘጋቱ ይታወሳል። የአውሮፓ ሀገራት መሪዎች ሩሲያ አሁን ላይ የተወደደውን የነዳጅ ዋጋ ይብሱኑ ለማናር የወሰደችው እርምጃ ነው በሚል ስጋታቸውን ገልጸዋል። ኖርድ ስትሪም 1 በሴንት ፒተርስበርግ አቅራቢያ ከሚገኘው የሩሲያ የባህር ዳርቻ ተነስቶ በባልቲክ ባህር ስር እስከ ሰሜን ምስራቅ ጀርመን የሚዘልቅ የ1200 ኪሎ ሜትር የነዳጅ ማስተላለፊያ መስመር ነው። ከዚያ ወዲህ ከሙሉ አቅሙ 20 በመቶ ያህሉን ብቻ በመጠቀም ለአውሮፓ ገበያ ጋዝ ሲያቀርብ እንደነበረም አርቲ ዘግቧል። ወደ ዓለም አቀፉ ትንታኔ ዘገባችን አልፋለን። ከአሜሪካ ቀንበር ለመላቀቅ መሪዋን ያስበላችው ኢራቅ ከሳዳም መገደል በፊት የተነገረላትን ሰላምና ምጣኔ ሀብታዊ እድገት ለማየት አልታደለችም። በኢራቅ ለተወሰነ ጊዜ ተረጋግቶ የነበረው የአመጽ እንቅስቃሴ በዚህ ሳምንት ዳግም ተቀስቅሷል። ፖለቲከኞች የሚያደርጉት የአመጽ ቀስቃሽ ንግግርና ጥሪ እንዲቆም በርካታ ምሁራን እየጠየቁ ሲሆን የእስካሁኑ ምላሽ ግን አጥጋቢ አይደለም ተብሏል። የዛሬው የአዋሽ ዜና ትንታኔ የበርካታ ኢራቃውያንን ህይወት መቅጠፍ ስለጀመረው የባግዳድ አመጽ የሚነግረን ነው። ዘመድ ኩምብሩ አጠናቅሯል። እንደሚከተለው ያቀርበዋል። ይህ ሳምንት ለመካከለኛው ምስራቋ ኢራቅ ጥሩ አይመስልም። በሳምንቱ መጀመሪያ ሰኞ ዕለት የተጀመረው የኢራቅ አመጽ በተጀመረበት መልኩ በቀላሉ ሊቆም አልቻለም። ነገሩ የጀመረው ቀደም ሲል የውጭ ጣልቃ ገብነትን በተለይም አሜሪካና ኢራንን በመቃወም እየተከናወነ ነበር። በሀገሪቱ በተደረገው የፕሬዝዳንታዊ ምርጫ ተፎካካሪዎች ለብቻቸው መንግስት መመስረት አልቻሉም። የጥምር መንግስት ለመመስረትም የሚደረገው ጥረት ውጤታማ ባለመሆኑ ከሁሉ ተፎካካሪዎች ውስጥ ብልጫ ድምጽ ያገኙት ቄሱ ፖለቲከኛ ሙታቃዳ አልሳድር ራሳቸውን ከመንግስት ምስረታው ማግለላቸውን ተከትሎ የውጭ ኃይሎችን ለመቃወም ወደ አደባባይ የወጣው ህዝብ የግጭቱን አቅጣጫ በማዞር ከፖሊስ ጋር ወደ መታኮስ ተቀይሯል። ፖለቲከኛው ቄስ በኢራቅ ከፍተኛ ተቀባይነት ያላቸው ሲሆን አብዛኛው ደጋፊያቸው ከቀድሞ ፕሬዝዳንት ዶናልድ ትራምፕ ደጋፊዎች ጋር የሚመሳሰል ባህሪ ያላቸው በሚል ይፈራሉ። ባለፈው ወር በተመሳሳይ የኚሁ ፖለቲከኛ ደጋፊዎች ባደረጉት የጎዳና ላይ አመጽ 15 ሰዎች መሞታቸው የሚታወስ ነው። አሁን በኢራቅ እየከፋ የመጣው አመጽ የሙቅታዳ አልሳድር ከመንግስት ምስረታ ራሳቸውን ማግለላቸውን የፈጠረው ነው ቢባልም ጉዳዩን በቅርበት ተመልክተናል ያሉና አስተያየታቸውን ለዶቼ ቬለ የሰጡ አካላት እንዳሉት ብዙዎች እየተሰውለት ያለው አመጽ ትክክለኛ መነሻው አይታወቅም ብለዋል። ከሳምንቱ መጀመሪያ ወደ ሳምንቱ አጋማሽ የዘለለው የባግዳድ አመጽ ቀደም ሲል በቀላሉ የማይደፈሩና በአገሪቱ የጸጥታ አካላት አረንጓዴ ቀጠና ወይም ግሪን ዞን በሚል የሚታወቀውን አካባቢ ጭምር ያዳረሰ አመጽ ሆኗል። ይህ ቀጠና የኢራቅ ፓርላማ፣ የመንግስት መቀመጫ፣ ኤምባሲዎችና የዲፕሎማቶች መኖሪያን ያካለለ በመሆኑ በከፍተኛ ጥበቃ ስር የቆየ ቦታ ነው። ታሪካዊቷ ባግዳድ ላይ እየሆነ ያለው አመጽ ላይ የሚሳተፉ አካላት መብዛታቸው ችግሩን በቶሎ መፍትሄ ለመስጠት አስቸጋሪ አድርጎታል። ቀደም ሲል በኢራቅ የሚንቀሳቀሰውን ISIS ለመፋለም የተቋቋሙ የሚሊሻ ስብስብ ያመጹ አንድ ተሳታፊ ሆነዋል። ይህ ቡድን ከኢራን መንግስት የጦር መሳሪያ ድጋፍ፣ የገንዘብ ልገሳ፣ ወታደራዊና ሃይማኖታዊ ትምህርቶችን ጭምር የሚሰጠው ስብስብ ነው። ይህ መደረጉም በሀገራቸው የውስጥ ጉዳይ የኢራን ጣልቃ ገብነት አለ ለሚሉ ወገኖች መነሻ በመሆን አንድ የትግል አቅጣጫ ሆኗል። ቡድኑ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ ራሱን በተለያዩ የአደረጃጀት ግብዓቶች እያጠነከረ የመጣ በመሆኑ በቀላሉ የሚወድቅና የሚገላገሉትም አይደለም። በሌላ በኩል የኢራቅ ጉዳይ ያገባኛል የሚል እምነት ስላለው ደጋፊዎቹም ቀላል አይደሉም። ስለሆነም ከዚህ ቡድን ጋር የጥፋ አልጥፋም ውድድር ውስጥ ገብቶ ከመታኮስ መነጋገር ቀዳሚ ምርጫ ነው የሚሉ አስተያየት ሰጪዎች በዝተዋል። የአልሳድር ደጋፊዎችን አደብ ለማስያዝ እየጣሩ ያሉ ፖሊሶችም በሁሉም ኢራቃዊ ዘንድ ተቀባይነት ስለሌላቸውና ትብብር ስለማይደረግላቸው
የሌላቸው ውጤታቸው አሜሪካ አልሆነም የሀገሪቱ የፖሊስ ኃይል የአሜሪካ ስርዓት ነው በመሆኑም ለኢራቅ ሰላም ከልቡ አይሰራም በሚል ተደጋጋሚ ወቀሳዎችን ያስተናግዳል የኢራቅን ፖሊስ መቃወም ማለት አሜሪካንን መታገል ነው ብለው የሚያስቡ ኢራቃውያን መብዛታቸውን ተከትሎ የሚደረገው አመጽ የማብረት ተግባር በታሰበው ልክ ሊሄድ አልቻለም በዚህ ምክንያት የኢራቃውያን የርስ በርስ ግጭት በተለያየ ጎራ በሀገሪቱ ከሁለት አስርት አመታት በኋላ ወደ ለየለት አለመረጋጋት ገብቷል ንዴት ውጥረትና በጥብጥ በቅደም ተከተል ያስተናገደችው ባግዳድ ከ30 በላይ ሰዎች ህይወታቸውን አጥተዋል ነውጡ ለረጅም ጊዜ ባልተቋረጠ ተኩስና በሮኬቶች የታጀበ እንደሆነም ተነግሯል በከተማ አመጽ የሮኬት ጥቃት የባግዳድ የመጀመሪያው ሳይሆን አይቀርም እየተባለ ነው በዚህ ምክንያት ከሞቱት ውጪ የተጎዱት ኢራቃውያን ቁጥር መቶዎችን ተሻግሯል የተጎዳው መሰረተ ልማትን በከፍተኛ ጥበቃ ውስጥ ያለውን አረንጓዴ ቀጠና የቀደመ ታሪክ የሚመጥን አይደለም አልሳድር ንቅናቄ ብለው የተነሱት የቄሱ ፖለቲከኛ ደጋፊዎች ከፖሊስም ከሚልሻዎችም ጋር እየተዋጉ ሲሆን በርካታ ሰዎች መሃል ሆነው ላውንቸርና ሌሎች መሳሪያዎችን ሲጠቀሙ የሚያሳይ ምስል ዘቴሌግራፍ ይፋ አድርጓል አልሳድር ከመንግስት ምስረታው በኋላ ደጋፊዎቻቸው የተፈጸመውን የፖለቲካ ሻጥር እንዲቃወሙ ጥሪ አቅርበው ነበር ከዚህ ጥሪ በኋላ የባግዳድ ጎዳናዎችን የሞሉት ደጋፊዎች አሁን ደግሞ የሞቱ ሰዎችን እንዲያነሱ ተጠይቋል ከአመታት በፊት የተጀመረው የመንግስት ምስረታን በማጓተት ተጠያቂ የሚደረገው የኢራቅ መንግስት ለዚህ አመጽ የሰጠው ምላሽና የማረጋጋት ስራ አዝጋሚ መሆኑ ተነግሯል ፕሬዝዳንት ባራሃም ሳላህና ጠቅላይ ሚኒስትር ሙስጠፋ አልቃዲሚ የኢራቅን የፖለቲካ ውጥረት የማረጋጋትና ስርዓት የማስያዝ ኃላፊነት ቢሰጣቸውም ሁለቱም መሪዎች ሀገራዊ ግዴታቸውን አልተወጡም በሚል እየተወቀሱ ይገኛሉ በባግዳድ እየሆነ ያለው ሁሉ ሀገሪቱን መንግስት አልባ አስመስሏታል እንደ አውሮፓውያን አቆጣጠር በ2003 የተወገደው የሳዳም ሁሴን አስተዳደር የተካ የሺአ ተከታይ የለም የሚሉት አልሳድር አሁን ብዙ ኢራቃውያንን የሚጠቅም ስርዓት መደራጀት አለበት ሲሉ ይናገራሉ አሜሪካ ባፈረሰችው የሳዳም ስርዓት ምትክ የተተካው መጠላላትና አለመተማመን ነው የሚሉት አልሳድር አሁንም ቢሆን የሁሉም ኢራቃውያን የሆነች ሀገር ይመስረት ሲሉ ጥያቄ አቅርበዋል አልሳድር ግን ድርጊትና ጥያቄያቸው ሲመዘን ለየቅል ሆኗል የተሻለ ሀገር ለመመስረት ይሰራ የሚሉት አልሳድር ለመንግስት ምስረታው ግን ራሳቸውን አግለዋል በኢራቁ አመጽ መንግስትን የሚተቹ የመኖራቸውን ያህል የአልሳድርን አካሄድንም የማይወዱ በርካቶች ናቸው አልሳድር እንደሚፈልጉ የሚያሾዋቸው ደጋፊዎቻቸው ሂዱ በተባሉበት የትኛውን ቦታ እየተገኙ የባግዳድን የሰላም አየር ቀይረውታል አንዴ ወጣችሁ አሜሪካንን ተቃውሙ ሌላ ጊዜ ደግሞ ፕሬዝዳንቱን ውቀሱ ሲባሉ የሚታዘዙት ደጋፊዎቹ አሁን ደግሞ አመጹን አቁሙ የሚል መልእክት ተላልፎላቸዋል ደጋፊዎቹ ግን አንዴ ገብተንበታል በሚል ሁኔታ አመጹን ቀጥለውበታል ይህ የአልሳድር ባህሪ መታየት የጀመረው ባለፈው ጥቅምት ወር መንግስት መመስረት የማያስችላቸውን ድምጽ ካገኙና ካወቁ በኋላ ነው ተብሏል አልሳድር ለብቻቸው መንግስት መሆን እንደማይችሉ ሲያውቁ ምላሽ የሰጡበት መንገድ በፍጹም የተሳሳተ እንደነበር ተነግሯል ይህንን ስህተት ለማስተካከል ይበጃል ብለው የዘየዱት መላም በራሱ ሌላ ስህተት ውስጥ አስገብቷቸዋል ከዚህ በኋላ የመጣው የሰውየው አካሄድ ሁሉ በስህተት የተሞላ ሆኗል ይህንን የተሳሳተ የአልሳድር አካሄድ የቀድሞ ተቀናቃኛቸው ሼቴ ሳይቀሩ ተችተውታል የቀድሞ ጠቅላይ ሚኒስትር ኑሪ አልማሊኪ ሳድር በኢራቅ ፖለቲካ ውስጥ የሚከተለው ርዕዮት ችግር ሊያመጣ ይችላል ሲሉ ከአመጹ አስቀድመው ተናግረው ነበር አልማሊኪ መንግስታቸው የአሜሪካ ድጋፍ አለው በሚል ከስልጣን ተወግደዋል ከዚህም ሌላ ከባድ የሙስናና የላላ የጸጥታና ደህንነት አደረጃጀትን ፈጥረዋል በሚልም ይወቀሳሉ እንደ አውሮፓውያን አቆጣጠር በ2014 በኢራቅ ሰፊ ቦታ አግኝቷል የሚባለው ISIS ጠንክሮ መታየት የኑሪ አልማሊኪ ጥፋት ነው በማለት ይብጠለጠሉበታል ይሁንና አልማሊኪ ይህ ሁሉ ነገር ለሀገር ሲባል በተሰራ ስራ ውስጥ የተፈጠረ ስህተት ነው በማለት አሁን አልሳድር የሚሰራው ጥፋት ግን ከዚህ ሊልቅ ይችላል ብለው ተናግረዋል ሬናድ መንሱር የኢራቅና ዓለም አቀፍ ፖለቲካ ተንታኝ ሲሆኑ በለንደን በሚገኙ ዩኒቨርሲቲዎችና በሌሎች ተቋሞች ትምህርት ይሰጣሉ በሰሞነኛው የኢራቅ ጉዳይ ላይ ሀሳብ
ሐሳባቸውን አጋርተዋል። የኢራቃውያን ፖለቲከኞች በደጋፊዎቻቸው አማካኝነት የሚጫወቱት የፖለቲካ ጨዋታ አለመረጋጋትን፣ አመጽና በጥብጥን የሚያባብስ በመሆኑ አካሄዳቸውን መቀየር ይኖርባቸዋል በማለት መክረዋል። አልሳደርም ቢሆኑ የአመጸኛ ደጋፊዎቻቸውን አቅም ላልተገባ ተግባር መጠቀም ግለሰቡ የቀጣይ አመራራቸውን ውጤት ጥያቄ ውስጥ የሚከተው ነው ተብሏል። ኢራቅ የገባችበት አለመረጋጋትና እርሱን ተከትሎ የመጣ ያለው የሞትና የሌሎች ጉዳዮች የመጀመሪያው ተጎጂ የሀገሬው ዜጋ ነው። በየቀኑ መሳሪያና የተለያዩ ቁሳቁሶችን ይዘው አመጹን የሚቀላቀሉ ወጣቶች በርክተዋል። ጎዳና የወጡትን ወደ ቤታቸው የሚያስገባ፣ ከቤት ያልወጡትንም በዛው ሐሳባቸው እንዲጸኑ ማድረግ የመንግስት ጉዳይ ሆኗል። ሆኖም ግን የኢራቅ ሰላም መሆን ተጠቃሚው ራሱ የኢራቅ ህዝብ በመሆኑ ሁኔታውን ተገንዝቦ መመለስ ያለበት ራሱ ህዝቡ መሆኑን ሳጅድ ጂያድ የተባሉ ጸሐፊ በትዊተር ገጻቸው ላይ አስፍረዋል። የዜና አገልግሎቶች እንዳስታወቁት ደግሞ በአንዳንድ አካባቢዎች የመንግስት የጸጥታ ኃይሎችና የሳዳር የታጠቁ ኃይሎች እየተቀራረቡ በመሆኑ በቀጣይ የበለጠ ግጭት እንዳይነሳ የሚለውን ስጋት አስተጋብተዋል። በኢራን የሚደገፉ ሚሊሻዎች የሳዳር ታጣቂዎችና የመንግስት የጸጥታ ኃይሎች የሚያደርጉትን የከረረ ግጭት በማየት ኢራቅ ወደማያባራ የእርስ በርስ ግጭት ውስጥ ለመግባት መንገድ ላይ ነች ሲሉ የሚናገሩት አስተያየት ሰጪዎች የሚመለከታቸው አካላት ነገሩን እንዲያበርዱ ተማጽነዋል። ሁሌም እኔ ነኝ አሸናፊ የሚባልበትን የኢራቅ አመጽ እልባት ለመስጠት አንድ ልባም ተሸናፊ ማግኘት ግድ ብሏል። ሮይተርስ፣ ዶቼ ቬሌ፣ ዘዋሽንግተን ፖስትና አሶሺየትድ ፕሬስ የዘገባው ምንጮች ናቸው። አሁን ደግሞ ለተ ሐሙስ ነሐሴ 26 ቀን 2014 ዓ.ም ተመረጥ የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን እንጠቁማቸዋለን። እንደ ኢትዮጵያ ሜትሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹ የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ዝቅተኛው 11 ከፍተኛው 21 ዝናባማ፣ ባህር ዳር ዝቅተኛው 12 ከፍተኛው 25 ዝናባማ፣ ድሬዳዋ ዝቅተኛው 22 ከፍተኛው 33 ቀላል ዝናብ፣ ሐረር ዝቅተኛው 14 ከፍተኛው 25 ቀላል ዝናብ፣ ጋምቤላ ዝቅተኛው 20 ከፍተኛው 31 ዝናባማ፣ አሶሳ ዝቅተኛው 16 ከፍተኛው 24 ዝናባማ፣ ሐዋሳ ዝቅተኛው 17 ከፍተኛው 27 ዝናባማ፣ መቀሌ ዝቅተኛው 12 ከፍተኛው 23 ከፊል ደመናማ፣ ሰመራ ዝቅተኛው 21 ከፍተኛው 40 ከፊል ደመናማ፣ እንዲሁም ጅግጅጋ ዝቅተኛው 18 ከፍተኛው 28 ከፊል ደመናማ ሆኖ እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። ለታ ሐሙስ ነሐሴ 26 ቀን 2014 ዓ.ም ተመረጥ ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ ያደረስኩኝ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ሐሳብ አስተያየት ቆማዎቻችሁ በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804 ደግሞ ለአጭር የጽሁፍና የድምጽ መልእክቶችን መጠቀም ትችላላችሁ። መልካም ቀን።